ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች ይህ ስለ ቤቶች ተክላላ አዲስ አበባን በተመለከተ የምናቀርበው የአዲስ ዲ ፕሮግራም ነው ከዚህ በፊት ያሳየዋችሁ ይህ ቤት የውስጥ ገጽታው ምን እንደሚመስል አላሳየዋችሁም ነበር ይህ ቤት 375 ካሬ የሆነ ወሰን አካባቢ የሚገኝ ዘመናዊ ጂ ፕላስ 1 19 ሚሊዮን ብር ይሸጣል ድርድርም አለው ለዛሬ ውስጡን ላሳያችሁ ብዬን የመጣሁት ይህ ቤት ሲተመልከቱት ዋጋው እንግዲህ 19 ሚሊዮን 375 ካሬ ቤቱ ውስጡን ተመልከቱት ለምትፈልጉት ማለት ነው እንዲሁም ሌሎችንም የውስጥ ገጽታቸውን በፎቶ ይዤላችሁ የመጣሁት ቤቶች አሉ በእነሱ ዙሪያ እንቆያለን መልካም ቆይታ ሌሎችንም ጉዳዮች እንጫወታለን የቻናል ቤቶችና መሬት የመሳሰለውን ግንዛቤ የምንወስድበት ነው በከተማችን የት ቦታ ስንት ይሸጣል ምን አይነት ቤት የሚለውን ተማሩበታላችሁ መግዛት ለምትፈልጉም ጥሩ አጋጣሚ ይሆናል ማለት ነው መልካም ቆይታ ውድ ተመልካቾች እንግዲህ አንድ ቤት ስንገዛ ማየት ያለብን ነጥቦች አሉ አንደኛው ስፋቱ ነው የመሬቱ ስፋት በካሬ ሜትር ስንት ነው የሚለው ነው ነገር ግን እሱ ብቻ ዋጋ የለውም ያ ቦታ ያ መሬት የት ይገኛል ማለት ነው በካሬ የከተማችን መሬቶች እንግዲህ አንደኛ ደረጃ ሁለተኛ ደረጃ ሶስተኛ ደረጃ ተብለው ከከተማ ለከተማው ለኤርፖርቱ ወይም ማጠቃለያ ሴንተርነታቸውን ይዘው ይገኛሉ በሱም እናያለን ሌላው ደግሞ በምን ማቴሪያል ተሰራ ነው ምንለው ሌላው ደግሞ ፎቅ ነው ወይስ ምድር ብቻ ነው ምክንያቱም ፎቅ ሲሆን ካሬ ሜትሩ ይጨምራል እነዚህ ሁሉ ማየት ይገባናል እንግዲህ ይህ የምታዩት ቤት ወሰን አካባቢ የሚገኝ ነው በዋናነት ይህን ቤት ብቻ ለማስተዋወቅ አይደለም ዛሬ የመጣሁት በቤቶች ዙሪያ ያሉትን አንዳንድ ነገሮች ለመወያየት ነው ለምሳሌ ቤቶቻችን ከዓለም አቀፍ አንጻር ሲታዩ ምን ይመስላሉ በጣም ውድ የተባለው በአውሮፓና አሜሪካም በላይ ከሚጠራው በላይ የሚጠራው ቤት ስታዩት ውስጡ ስታዩት ጋርደን ብዙ ጊዜ ይጎለዋል መናፈሻ ነገሮች አረንጓዴ ነገሮች ይጎለዋል እንደዚሁም አብዛኛው በዓለም አቀፍ ደረጃ ምርጥ ቤቶች ከሚባሉት የዋኛ አነስተኛም ቢሆን የዋኛ ገንዳ ያካትታሉ በውስጣቸው እሱንም ይጎላቸዋል ስለዚህ እንግዲህ ዋጋው ከዛ በላይ በውጭ ውስጥ ከሚጠራው በላይ እስከሆነ ድረስ ወደፊት የሚሰሩት ቤቶች እንደዚህ አይነት ነገሮችን ማካተት ይኖርባቸዋል ብዬ አስባለሁ ምክንያቱም ቤቶችን ስናወራ የዓለም አቀፍ ሁኔታም አብረን ማየት ይኖርብናል ለማንኛውም ይህን የምታዩት ቤት ያየን ያለነው ወሰን ይገኛል ወሰንን ለማታውቁት ከመገናኛ ወደ ኮተቤ ወይም ካራ በሚወስደው መንገድ አጋማሽ ላይ የሚገኝ ነው በድሮ በኮተቤ መንገድ ሳይሆን መሃል ላይ አሁን ባለ ሌላ አንድ መንገድ አለ ካራ ወይም የካባዱ በሚወስደው መንገድ መሃል ላይ አለ ወይም በሳሊ ተመረት በታች በኩል ሄዳችሁ ወደ ላይ መመለስም ትችላላችሁ እና ውድ ተመልካቾቼ የከተማችን ቤት እንደዚህ መወደድ ምንድን ነው ያላችሁኝ ሰዎች አላችሁ ብዙ ብዙ ምክንያቶች መጥቀስ ይቻላል እንግዲህ አንድ ነገር ፍላጎት ከአቅርቦት ሲበልጥ ምንጊዜም ነገሮች እየተወደዱ ይሄዳሉ ይሄ ሳፕላይ ዲማንድ የሚባለው አንድ ምክንያት ሊሆን ይችላል ብዙ ፈላጊ ካለው እና ያለው ደግሞ አቅርቦት አነስተኛ በመሆኑ ብዙ ጊዜ በአሁን ሰዓት መሬት የመንግስት ነው ስለሚባል ስለሆነም መሬት እንደልብ ባለመገኘቱም ነው ያም ደግሞ የህዝቡ ከሚፈልገው በሚፈልገው መጠን ባለማግኘቱ ዋጋው እየተወደደ ጥቂቶች መሬት የነበራቸው እሱን በመሸጥ ደጋግሞ በመሸጥ ዋጋው እየናረ ያለ ይመስለኛል የራሴ ግምት ነው በሌላ አቅጣጫ ደግሞ ስታዩት ያለው ያለመረጋጋትም ሁሉም ነገር ተደማምሮ ብዙ ነገሮችን ውድ እንዲሆኑ ያደርጋቸዋል የግንባታ ማቴሪያሎች ካለው ከኮሮናም ጋር ተያይዞ ኢምፖርት የሚደረጉ ነገሮች ባለመኖራቸው ከዶላር ጥረቱም ጋር ተያይዞ ሊሆን ይችላል ይሄ እንግዲህ ወደፊት በስፋት ምናየው ይሆናል እያንዳንዱ ሰፊ ትንታኔ ይፈልጋል ካሽቻ አሁን ቀድም ወድ መጀመሪያ ወደ አነሳሁት ምንድነው ካሬ ሜትር እንዴት ነው ምናየው የሚለው ነገር ስንመለስ ይሄ ቤት ጂ ፕላስ 1 በመሆኑ 375 መሬት ላይ ያለውን ብቻ ካሬ አይደለም ማለት የሚኖርብን ላይ የተሰራውን ቤቱ ምን ያህል ላይ እንዳረፈ ካወቅን የላይኛውንም ደምረን ነው እንግዲህ ካሬ ሜትር በካሬ ሜትር ስንት ዋጋ እንደሆነ ማውጣት የሚኖርብን ስለዚህ ልክ እንደ ቪላ ቤት አይደለም ምናየው ወደ ላይ የተሰራ መጠን ካሬ ሜትሩ እየጨመረ ነው የሚሄደው ወለሉ ስለሚጨምር ማለት ነው ውድ ተመልካቾች ግን እኔ የሚመስለኝ
እንግዲህ ባለሙያዎች ራሳቸውን አስተያየት ሲሰጡበታል። ይሄ ቤት G+1 እንደመሆኑ መጠን የፍሎሩ መሬቱ ላይ ያለው ፍሎር 375 ካሬ ብንለውም የላይኛው ፎቅ ደግሞ ሌላ እንደገና 375 እንኳን ባይሆን ኤግዛክትሊ ባይሆን የተወሰነ ቤቱ ያረፈበት ያክል ከፍ ስለሚል የቤቱ ያረፈበትን ባጋጣሚ ያላወቁትም በዛ መጠን ከፍ ስለሚል ከ375 ካሬ በላይ ነው የሚሆነውና በካሬ ሜትር 50 ሺህ ነው ላንልን እንችላለን። ምክንያቱም ቤቱ ባረፈበት መጠን ደግሞ እንደገና ሌላ ወለል ላይኛው አንደኛው ላይ ስለሚያገኝ ከ50 ሺህ በታች ሊሆን ስለሚችል በዛ ብቻ መውሰድ አይገባም። ሙሉን ካልኩሌት ለማድረግ የፎቁን የላይኛውን ፎቅ የተያዘውን ካሬ ሜትር ወይም ስፋት ማወቅ ያስፈልጋል። አቀጣሚውን አይታወቅም ግን በአጠቃላይ ከ50 ሺህ ብር በታች በካሬ እንደሆነ ነው መገመት የሚኖርብን ብያስባለሁ። ያረፈበትን ባለማወቄ ካልኩሌሽኑን ልሰራ አልቻልኩም። ግን ደሞ ሌላው በሌላ አንጻር ቤቶቹ የተሰራበት ማቴሪያልም ወሳኝ ነው። በውድ ማቴሪያል የተሰራ ቤት በካሬ ሜትር ብቻ ማነጻጸር ተገቢ አይመስለኝም። ስለዚህ የተሰራበትን ነገሮች የተጠቀሙበት ማቴሪያሎች ለምሳሌ እዚህ ጋር ብታዩት መሬቱ ወለሉ ልዩ በሆነ ጣውላ ነው የተሰራው። ከሲሚንቶ ወይም ምንድነው ሴራሚክ ከተሰራው ጋር ላይወዳደር ይችላል። ምክንያቱም ማቴሪያሎቹ የራሳቸው ዋጋ ስላላቸው ነው። እንግዲህ እንዲህ አይነቶችን ነገሮች ማየት ይገባል ማለት ነው። ለመማማር ያክል ነው። ከዚህ ሌላ ደግሞ ሌላ ቤት ምን ያለን እስቲ ወደዛ እንለፍ። ውድ ተመልካቾች ከዚህ በመቀጠልም እዚሁ ሰፈር ሌላ 15 ሚሊዮን ብር የሚጠራ ቤት 200 ካሬ የሆነ እሱንም የውስጥ ገጽታው እና ያለን ይሄ ግን እንደምታዩት ነው። ይህ ወሰን የሚገኘው ቤት ነው። መግዛት እንፈልግ ካላችሁ ደውሉልኝ። በተረፈ ወደ ቀጣዩ ስናመራ ደግሞ የትኛውን ይሄኛውን ቤት እናገኛለን? ይሄ 205 ካሬ ላይ የተሰራ ነው። ሰርቪሱ G+2 ነው። ዋናው G+2 ነው። ሁለቱ በመሃል ተገናኝተው የሚፈጥሩት ብዙ ክፍሎች አሉ እና አሰራሩ ይሄን ይመስላል። ይሄ ቤት ደግሞ 205 ካሬ ቢሆንም የሚጠራው መጥሪያው 15 ሚሊዮን ነው። እንግዲህ 15 ሚሊዮን ብርን ወስዳችሁ እንዲሁ በካሬ ሜትር ለማወቅ ለ205 ብታካፍሉት እና የዚህ ቤት በካሬ ሜትር ዋጋው 73000 ምናምን ነው ብትሉ ስህተት ነው የሚሆነው። ምክንያቱም ውድ ተመልካቾች ይሄ ቤት G+2 ነው እንዳትረሱ። G+2 ከመሆኑ አንጻር ደግሞ አሁን ያረፈበት ቤቱ ያረፈበትን ስፋት ባውቅ ኖሮ ወደ ላይ ካሬ ሜትሩ ምን ያህል ወለሉ እንደጨመረ ደማምሬ ነው ማካፈል የሚኖርብኝ። ስለዚህ የዚህ ቤት ዋጋ በካሬ ሜትር 73000 ነው አይደለም የምንለው ማለት ነው። የዚህ ቤት ዋጋ በጣም ያነሰ ሊሆን ይችላል። ምክንያቱም 200 ካሬ ሜትር ጠቅላላ ስፋቱ ከሆነ ቤቱ እንኳን 150 ላይ እንኳን ቢያርፍ 150 ቢያርፍ የታችኛውን 205ቱን ወስደን ሁለት ጊዜ ወደ ላይ ደግሞ 150 150 ጨምረን ነው ማለት ነው ወደ 505 ካሬ አድርገን ነው ምናካፍለው ማለት ነው። 150 እንኳን ቢሆን ማለት ነው ያረፈበት 15 ሚሊዮኑን ለ500 505 ይሆናል ማለት ነው። ግምታዊ ነው አካፍለን ወደ በካሬ ሜትር ምናልባት ይሄ ግምታዊ አሰራር ነው ወደ 30 ሺህ ነው የሚመጣው ማለት ነው። ስለዚህ ወደ ላይ የተሰሩ ነገሮች በሙሉ ካሬ ሜትራቸው ከምድር ላይ ካለው ወለል በተጨማሪ ሌላ ወለሎች ወደ ላይ ስለተጨመረ ለካም ፎቅ ቤት እንደሚሰራው ማለት ነው። ፎቅ ቤት ሲሰራ መሬት ላይ ያለው ካሬ ሜትር 200 ቢሆን ያንን ግን 8 ፎቅ ወደ ላይ ይሰሩበት 200ን እንግዲህ 8 ጊዜ ወደ ላይ ጨምሮታል ማለት ነው። እንደዛ ማርገው ነው የሚሸጡትና እንደዛ አይነት ስህተቶች እንዳያሰሩ በካሬ ሜትር ካልኩሌት ስናደርግ በተለይ ፎቅ ቤት ያለ ከሆነ ዋጋቸው የተሰራው መጠንም ወሳኝ ነው። ለዚህ ነው በባንኮችም ሲገመት ከቪላ ቤት ይልቅ ፎቅ ቤቶች ወደ ላይ የተሰሩት የተሰራው መጠን ብዙ ከመሆኑ የተነሳ ወለሉም እየሰፋ እንደሚሄድ ነው ግምት ውስጥ የሚገባው ማለት ነው። በዛ እንድታዩት ማለት ነው። ይሄን እንግዲህ ብዙዎቻችሁ ታውቃላችሁ ግን ምናልባት ደግሞ እንግዲህ ማያቅም ሰው ስለሚኖር ለአብሮ ለመወያየት ያክል ነው ማለት ነው። ይሄ G+2 ነው። G+2 በመሆኑ እንግዲህ ዋጋው ስታሰሉት ወደ ላይ የተሰራው መጠን አብራችሁ ማየት አለባችሁ ለማለት ነው። ለማንኛውም ይሄም 15 ሚሊዮን ነው የተባለው እዛ ወሰን አካባቢ የሚገኘው ነገር ግን ድርድርም ስላለው የምትፈልጉ ካላችሁ እንግዲህ ቀርባችሁ መነጋገር ይቻላል ማለት ነው።
ውድ ተመልካቾች እንግዲህ በዛሬው ዕለት እነዚህን ሁለት ቤቶች ለማነጻጸር ሳይሆን የሁለት ቤቶች እንግዲህ እንደምታዩት የካሬ ሜትር ልዩነት አላቸው። ነገር ግን የፎቃቸው መጠን የወለል መጠን ልዩነት ስላላቸው 375 ካሬ የሚባለው ቤትና እዚህ ጋር ደግሞ 205 የሚባለው ቤት የዋጋቸው መቀራረብ እንዳያችሁት ነው። 15 ሚሊዮን እና 19 ሚሊዮን የተባለው ያሰራር በርግጥ ልዩነት አላቸው። ነገር ግን ሁለተኛው ቤት አነስ ያለው ቤት 205ቱ ፎቅ ተጨማሪ ፎቅ ስላለው ዋጋው ወለሉ ስለጨመረ በዛው ልክ ካሬ ሜትሩ እንደጨመረ ነው የምትቆጥሩት ማለት ነው። በርግጥ ይሄን ካልኩሌሽን በደንብ ለመስራት አስልስል ስሌቱን ለመስራት ማለት ነው የቤቱ ያረፈበት ካሬ ሜትር ያስፈልጋል። ምን ያህል አረፈ ምን ያህል ላይ ቤቱ ተሰራ የሚለው አስፈልጊ ነው። አሁን በአጋጣሚ እሱ መረጃ ስለሌለኝ ነው። ወደፊት ግን ያንን መረጃ ያያዝን በተለይ ፎቅ ቤቶች ሲሆኑ ማና ሰላልን ማለት ነው። ለዛሬ እንግዲህ ይሄን ያክል እይታ ነው ለማቅረብ የፈለኩት። በተረፈ እናንተም ደግሞ ያላችሁን በቤቶች ዋጋ ላይ በቤቶች ተመን ላይ ያላችሁን እንድታካፍሉን እንጠይቃለን። በተለይ ባለሙያዎች ሆናችሁ በተረፈ በሌላ ዝግጅት እስከምንገናኝ የዛሬውን በዚያው አበቃው። ጤና ይስጥልኝ። መልካም ነው።